ሰላም ውዲያ እንደ አፍታ ሚዲያ ተከታታዮቻችን ነፍስ ውጪ ነፍስ ግቢ ላይ የሚገኘው የህዋታይል አንድ የቀረውን ለዘመናት አፍንጫችን ስሪያ ያቆየውን ከኒውክሌር የማይተናነስ አውዳሚ መሳሪያውን አሁን መዘዝ አድርጎ ለመጠቀም እየተንፈራገጠ ነው ይህ እንዲሳካ ደግሞ ከዋሺንግተን እስከ ካይሮ ከፍተኛ መሯራጥ ላይ ናቸው በተለይ ዋሽንግተን የ1991 ዱን ታሪክ ለመድገም በከፍተኛው ሁኔታ እየተጋጋጠች ትገኛለች ታዲያ በኢትዮጵያ መንግስት በኩልም ከፍተኛም ነክተናል ጉርጓር መሰናል እንቅስቃሴ መታይቶ ታውቋል ይህንን አውዳሚ መርዝ መንቀል ከዚህ በኋላም በኢትዮጵያ ምድር ላይ ህዋት የሚባል ድርጅትን በአካልም በመንፈስም እስከወዲያኛው ማሰናበት ነው በሌላ በኩል አዛውንቱ ባይደን በጠራራ ፀሐይ 100 ቢሊዮን ዶላር ተዘረፍኩኝ ሲሉ ዋሽንግተንን የቀለጠው መንደር አስመስሏቱ ለዋል ከህዋት ጋር እጅና ጓንቶ ነው የሚሰራው የባይደን አስተዳደር ተዘረፍኩ ባይል ነው የሚገርመው የጓደኛን ማንነት ንገረኝ ያንተን እነግርሃለሁ ሆኗል በኢትዮጵያን በኩል መልሱ ይህንን የክሪስማርሱን አስገራሚውን ዝርፊያ ተሰሙታላችሁ ሩሲያም አሜሪካን ያስበረገገ ነገርን አድርጋለች አሁን የአሜሪካ እድሜ ማሳጠሪያን ፑቲን ተጫኑት ተብሎለታል ከእኛዎቹ ጉዶዎች ጀምረን ከሞስኮ እስከ ዋሽንግተን የቀለጠውን ዝርፊያ የያዝነውን መረጃ በዝርዝር የምንነግራችሁናል አብራችሁን ሆኖ መልካም ቆይታ ቆይታችንን ከእኛዎቹ ጉዶች ህዋት ጉዳይ እንጀምራለን ህዋት ትልቅ ተስፋ የጣለበትን ከኒኩሌል አውዳሚ መሳሪያ የማይተናነሰውን በቶሎ ለማስወገድ ከፍተኛ ርብርብ እየተደረገ መሆኑን ትላንት ከቱርክ አናዶሉ በወጣው መረጃ ለማወቅ ተችሏል ለመሆኑ ህዋት ቀረኝ የሚለው ይህ አጥፊ መርዝ ምንድን ነው አሜሪካንም እየተጋጋጠችበት የምትገኘው ታሪካዊ ጠላት ግብፅ ብሎም ሱዳንም ይህንን ለማሳካት በከፍተኛ ሁኔታ እየተጋጋጡ ነው ይህንን አውዳ ሚመርዝ መርዝ እንደወረደ በደረቁ ከምናየው አሳማኝ መረጃዎችን ማንሳቱ የግድ ይላል ህወሃት አሁን ላይ አዲስ አበባን ከመክበብ ወደ መቀሌን ተከላካይነት ሲለወጥ አለም እጁን ካፍ ጭኖ ምን አይነት ምት ነው እያለ አሁንም ድረስ እየተመራመረበት ያለ እጅግ አስደናቂ የጀግኖቻችን የጀግኖች ኢትዮጵያውያኖች ገድል ሆኗል እንደሚታወሰው ህወሃት አይደለም ለኢትዮጵያ በምስራቅ አፍሪካ አለ የሚባል የጦር ኃይል ገንብቻ አለው ብሎ ከ ስድስት ወራት በፊት በትዕቢት ተወጣጥሮ እኔነኛ ያለ ሞክረኛ አይነት ሽለላውን ሲያቀልጠው ቆይቶ በመጨረሻም ኢትዮጵያ ያለኝ የምትለውን የሰሜን እዝ ፈጽሞ ባልጠበቀው ጊዜና ቦታ ከጀርባው ወቅቶ በፍጥነት ወደ አዲስ አበባ ተስፈንጥሮ ዳግም በትረ ለመቆጣጠር ያንን ኖረኛ ድርጊቱን ፈጸመ ፈጣሪ ራሱ አይወርድም ሌሎችን በምክንያት አድርጎ ይልክልሃል እንደሚባለው ያልተጠበቀው ኃይል ከጀርባው በዛል በተከዜ ሳይቀር በከባድ መሳሪያ የታጀበው የኤርትራ ጦር ከባድ ርጅብኝን አዘነበበት መቼም ይህንን የኤርትራ ጦር ፈጥኖ ደራሽነት ታሪክ ሲያስታውሰው የሚኖር ነው ታዲያ ብረትን እንደጋለ እንዲሉት የኢትዮጵያ የደቡብ እዝ ከታች ተስፈንጥሮ እስከ ሰሜን እስኪደርስ ድረስ ሁሉም በቻለው አቅም ሚሴል ከታጠቀው የጋንጊስተር ስብስብ ኃይል ከሆነ ነው ህዋት ጋር ተፋለመ አሁንም ሳይጠበቅ በአሰብ ወደብ የተባበሩት አረብ ኤምሬት ያስቀመጠቻቸው መሆናቸው የሚነገርላቸው ድሮኖች ሌላ ህዋት ይመጣብኛል ብሎ ያልጠበቀውን ጥቃት በሜካናይዝዱ ላይ ከአሰብ ወደብ እየተነጨፎ በህዋት ላይ አወረዱበት የሚገርመው በዚህ ወቅት የተፈጠረው ነገር ነው በዚያን ዕለት የዶሮ እንቅልፍ ተኝቶ ጧት የተነሳው የጀነራል ጻድቃን ገብረትን ሳይጦር ጧት ሲነሳ መሳሪያዎቹ ወደ አመድነት ተቀይረው አየ በዚህ በኩል የአማራ ልዩ ኃይል አስገራሚ ጀብዱን ፈጽሞ ታገቶ የነበሩትን የመከላከያ ሰራዊት ነጻ አወጣ ይባስ ብሎ በእልህና በትልቅ ህደት ብሎም ጓዱ በሲኖ ትራክስ ይሄድበት ያየው አስክሬን በመኪና ሲጎተት የተመለከተው የኢትዮጵያ ራዊት ከባድ ምትን እየሰነዘረ መቀሌን ተሻግሮ ወደ ቆላ ተንቤን የህዋትን ጉምቶ አመራሮችን እያሯሯጠ ወደ ቀበሮ ጉድጓድ ተያይዞ ወረደ በዚህም እና አቦይ ፀሐዬ ስዩም መስፍን ሴኮ ቱሬን ጨምሮ በርካቶች ወደ ሰማይ ተሸኙ በዚህ መልኩ የመጀመሪያው ትክክለኛው ኮንቬንሽናል በሚባለው አውደ ውጊያ ህወሀት አቅሟ ታየ በ ቀናት ብቻ የምስራቅ አፍሪቃ ግዙፍ ጦርነኝ ሲል የነበረው ኃይል ጉሬ ለጉሬ ተሳዳጅ ሆኖ አረፈው በትግራይ የቆየው መከላከያ ሰራዊት በሰኔ ለቆ ሲወጣ የምን ተኩስ አቁም ነው ያስወጣው ሲል ህዋት አሁንም ወደ ዳግም እልቂት ገብቶ በበቀል ስሜት ከሰማይ በታች አሉ የሚባሉትን ግፎች ሁሉ በአማራና በአፋር ክልል ፈጽሞ አዲስ አበባ መጣውልሽ ከማንም ጋር አልደራደርም ሲል ይልቁንስ መከላከያ የምታደነው ከተማ ይልህም እጅን ስጠኝ አለም ትደመሰሳለ ሲል ሸዋ ጫፍ ላይ ቆሞ አገሳ ሸዋ ጫፍ ላይ ቆሞ ሲያ ገሳ የነበረው ኃይል ከ30 ቀናት ባነሰ ጊዜ ውስጥም አሁን ተገልብጦ መቀሌን አላስደፍርም ሲል ለትግራይ ህዝብም ምሎለት የወጣውን ወደ ኋላ ማለት የለም ያለውን ቃል ስልጥቅ አድርጎ ውጦ ግቤን አሳክቼ ተመልሻለው ሲል አዲስ አበባ ሲጠብቅ የነበረውን ህዝብም ጭራሽ ተሳዳጅና አሳዳጅ ሆኖ የትግራይ ህዝብ በሚለው ካባ አስጥለኝ ብሎት አረፈው የሚገርመው አሁን ላይ ህዋ ተሸንፎ ሳይሆን ሰላምን ፈልጎ ነው ጥሎ ከአማራና አፋር ክልል የወጣውት ሲል የሚያምን ምስኪን ሰው ነው አስተውሎ ከ30 ቀናት በፊት እጅ ስጡ 4 ኪሎ ልገባ ነው ሲል የነበረው ኃይል ምን አይነት ታምር ተፈጥሮ ነው ከ500 ኪሎ ሜትር በላይ ያፈገፈገው ብሎ መጠየቅ እንዴት ያቅተናል በያዝ ነው ጥቂት ቀናት በተደረገው ጦርነት ለመግለጽ የሚሰቀጥጥ የትግራይ ወጣት ረግፏል ታዲያ አሁን ህዋት አለኝ የሚለው አቅም ሁሉ ተሟጧል አሜሪካ የወታደራዊ መረጃ የሳተላይት መረጃን አንስቶ በቀጥታ የራዲዮ መገናኛና የተለያዩ መሳሪያዎችን ተረዳ የሱዳን መንግስት የሳምሪ ገዳይ ቡድንን አሰልጥኖ እስከ ማስታጠቅም ብሎም የማስረግ ሙከራዎችን አደረገ ነገር ግን በኢትዮጵያውያኖች ክንዱ ምት ሳይሳካ ቀረ? ግብፅማ ተዘርዝረው የማያልቁ እገዛዎችን አደረገችለት ግን አልተሳካም አሁን ህዋት አንድ የሚተማመንበት ከኒኩሌል የማይተናነስ መርዝን አስቀምጧል ምን ካላቸው እሱ እርሱም ህገ መንግስትን ተጠቅሞ ትግራይን መገንጠል የሚለውን ነው ይህ እጅግ አውዳሚ ነው ለምን የሚለውን እንመልከት ይህንን መገንጠል ከትሳካለት ህወሀት ትግራይ ላይ የውጭ ጠላት ሀገራት ጦርን አስፍሮ አማራና አፋር ክልልን ሁልጊዜ ማስጨነቅ የሚለው አሁን ላይ በቀጣይ ይሰራበታለሁ ብሎ የያዘው ትልቅ አላማ ነው ለዚህ ደግሞ ዋሽንግተን አይዞ በርታ እያለችውም ትገኛለች ይህንን የሚያደርገው ዋነኛ ዓላማው እነ ደብረ ጌታቸው ረዳ ብሎም ጻድቃን ገብረትንሳይ ያሉ አመራሮቹ አሳልፈ ስጠኝ የሚል ጥያቄ በመንግስት በኩል እንደሚቀር በማሰብ እነዚህን ጥቂት ሰዎች ለማዳን ሲባል መላው የትግራይ ሕዝብ ላይ ጦርነት የእድሜልክ ልክ እንዲሆን ሊፈርድበት በማሰቡ ነው ሌላውና ዋነኛው አላማው የወልቃየትን ወሳኝ ግዛት ጉዳይ በላኪዎቹ አሜሪካና አጋሮቿ እንዲፈረድለት አድርጎ ከሱዳንና ግብጽ ብሎም ሌሎች ጸረ ኢትዮጵያ ሌሎች ጋር እጅና ጓንቶኖ ሆኖ ኢትዮጵያን ሲያስጨንቅ መኖር ነው አስቦት ወልቃየት ማለት የኢትዮጵያ ሰላም የሚረጋገጥበት ወሳኝ ኮሪደር ነው ይህንን ቦታ ማንም ኢትዮጵያ ያሳልፎ እንደማይሰጥ የሚታወቅ ቀይ መስመር ነው ታዲያ ይህን መርዝ ለማርከስ ምን እየተሰራ ነው ስንል ትላንት ከቱርክ አናዶሉ ጋር ቆይታ ያደረጉት አምባሳደር ሬድዋን ሁሴን አንቀጽ 39 እና አንቀጽ 37 ከህገ መንግስቱ በማንሳት የኢትዮጵያ የረጅም ጊዜ ጸብ መነሻ የሆነውን ጉዳይ መፍታት እንቅስቃሴ መጀመሩን መናገራቸውን አናዶሉ አሳውቋል አሁን ላይ የህወሀት ከፍተኛ አመራሮች አንድም እጅ ከመስጠት ሁለትም ከመደምሰስ ውጪ ሌላ አማራጭ እንደሌላቸው ከፍተኛ የጦር አዛዦች ሲናገሩ ተደምጠዋል አሁን ህወሀት የሚባል ድርጅት በኢትዮጵያ ምድር የመቆየቱ እድል እጅግ የተመናመነ ነው በአካል ሙሉ አቅሙን ሲያጣ በመንፈስ ደግሞ ህወሀት የሚባለውን ድርጅት ሊያጣ ከጫፍ ደርሷል እናም ነጌታቸው ረዳ ደጅ እየጸኖ ድርድር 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 እያሉ ቢጮሁ አትፍረዱባቸው ለዚያም ነው ኒውዮርክ ታይምስ ሮይተርስን ያሉ ሚዲያዎችም ህወሃት ተሸንፈው ሳይሆን ስለ ሰላም ሲል ብቻ አማራና አፋር ክልል ወጣ እያሎ እየደሰኮሩ የሚገኙት ከዚያ በኋላ በቀጥታ የሚካሄደው ወዴት ነው ሲባል ህወሃትም እገነጠላለሁ ብሎ ከላይ የዘረዘርናቸውን ሐሳብ ለማሳካት ኮዲዮ የመንገድ ጥርጊያውን እየሰሩ ነው ለዚያ ግን በመንግስት በኩልም ከፍተኛ እንቅስቃሴዎች መጀመራቸውን ፍንጮች እየወጡ ነው እኛም ይሄንን ያጋራ Não. ወደ ሌላኛው መረጃችን አለፍን ሩሲያ አሜሪካንን የሚያወድም አደገኛ እንቅስቃሴ መጀምሯ ተሰማ ፓኪስታንና ራሽያ በማካከላቸው ያለውን ግብይት ከዶላር ውጭ ለማድረግ መስማማታቸውን ሀበሽ ዴል ይዘግቧል በዚህ ውል መሰረትም ራሺያ ለፓኪስታን በርካታ ነዳጅ ትሸጣለች የፓኪስታንና ራሽያ ነዳጅና ማዕደን ኩባንያዎችም ፓኪስታን ውስጥና ውጭ የአሰሳ ስራ ይሰራሉ የተገኘበት ቦታ ላይ ለሽያጭ አቅርባሉ በተጨማሪም በሌሎች ዘርፎች በማካከላቸው ያለውን ንግድ ከፍ ለማድረግ ተስማምተዋል ያንን ሁሉ የሚያደርጉት ከዶላር ውጪ ሆነው በራሽያ ና ፓኪስታን ማዕከላዊ ባንኮች አርስኤፍቲ የተባለ የኢንክሪፕትድ የግብይት ሥርዓት በመጠቀም መሆኑ ተነግሯል ይህ እንቅስቃሴ በቻይና እና ሩሲያ ጠንሳሽነት መላው ዓለም ላይ ያለውን የዶላር ግብይት አከርካሪ ለመምታት ታቅዶ እንቅስቃሴው መጀመሩ የሚታወቅ ነው በዚሁ ወደ ዋሽንግተኑ ተዘረፍኩ ሲሉ አዛውንቱ ባይደን እሪታቸውን ወዳቀለጡበት መረጃችን እንወሰዳችሁ በዛሬው ለት የፕሬዝደንት ጆ ባይደን አስተዳደር የኮሮና ቫይረስ ወረርሽኝ ለመቋቋም በሚል ከበጀተው በትሪሊየን ዶላር የሚቆጠር ገንዘብ ውስጥም በትንሹ 10 ቢሊዮን ዶላር ተሰርቋል ለመባሉን አል አይን አስነብቧል አሁን ላይ በስልጣን ላይ ያለው የባይደን አስተዳደር በተለይ በአፍቃሪ ህዋቱ ብሊንከን የሚዘወረው ስቴት ዲፓርትመንት የዓለም አቀፍ ጋንግስተሮች አሊያም የሽብርተኞች ጉዳይ አስፈጻሚ በመባል የሚወቀስ ሲሆን ይሄ ገፈት ደግሞ በ ኢትዮጵያችን በስፋት እየታየ ይገኛል በህዋት በኩል በአጠቃላይ የባይደን አስተዳደር በነ ካማላ ሃሪስ ብሊንከን እና ፌልትማን የሚዘወር በሙስና የተጨማለቀ መሆኑን በስፋት ሲነሳ ቆይቷል ታዲያ ዛሬ ዋሽንግተን ባሰማቸው ተዘረፍኩኝ ውንጀላ መረጃ መሰረትም በጀቱ በወረሽኝ ምክንያት የደቀቀውን ምጣኔ ሀብታዊ እንቅስቃሴ ለማነቃቃት በሚል አነስተኛዎቹን ጨምሮ የተለያዩ የቢዝነስ እንቅስቃሴዎችን እንዲሁም ስራ ያጡ አሜሪካን ለመደጎም እየተበጀተ እንደነበር ተነግሯል ሆኖም በቢሊዮን ከሚቆጠረው በጀት ቢያንስ መቶ ቢሊዮን ዶላር ያህሉ በተለያዩ መንገዶች መሰረቁን የራሷ የአሜሪካ የደህንነት ምንጮች አሳውቀዋል ከዚህ ውስጥም 87 ቢሊዮን ዶላር ያህሎ በስራ አጥስም ሳይመዘበር አልቀረም ተብሏል ምንጮች ከሀገራት ስራተኛና አነስተኛ ቢዝነስ አስተዳደር ቢሮዎች የተገኙ መረጃዎችን በመተንተን ነው ገንዘቡ መሰረቁን የተመለከተ መረጃ ያወጡት መረጃው ከወረሽኙ ጋር በተያያዘ ተፈጽመው በአቃቤ ህግ እየታየ ያሉ የስር ስርቆትና ማጭበርበር ወንጀሎችን አያካትትም እንደ ምንጮቹ ገለጻ ከሆነ በእርግጥ እስካሁን ለማገገሚያ ይሆን ዘንድም ከተበጀተው 34 ትሪሊየን ዶላር ውስጥም 3 በመቶ ያሉ ብቻ ነው የተሰራጨው ከዚህ ውስጥም ነው ለትንሹ 10 ቢሊዮን ዶላር ሰርቋል የተባለው ከጉዳዩ ጋር በተያያዘ ባደረጉት ምርመራ የተጭበረበረ ከ1.2 ቢሊዮን ዶላር በላይ መያዛቸውንና በተመሳሳይ መንገድ በግብይት መልክ ለመጭበርበር የተዘጋጀን ከ2.3 ቢሊዮን ዶላር በላይ ገንዘብ ከፋይናንስ ተቋማት ጋር በመተባበር ማስመለሳቸውን ስርቆቱን ያጋለጠው የደህንነት ተቋሙ አስተውቋል እንግዲህ የባይደን አስተዳደር በአሁኑ ሰዓት ምን አይነት ሰዎች እየዘወሩት እንደሆነ ትልቅ ማሳያ የሆነ መረጃ ነው በዛሬው ለት ሾልኮ የወጣው አንድ ሀፍታዎች ነን ሰላማችሁ ይብዛ አገራችን ኢትዮጵያን ክፎች ስራ የሰውርልን መደናቆዩን ጤና ይስጥልኝ